ፕሮግሬሲንጉ እንደዛ ስለሆነ እንድትረዱ ነው። ሁለተኛው ዘላይ ምንም ጥያቄ ልኖራችሁ ይችላል ቢያስ ሁለተኛው እናንተን በማመስገን ነው መጀመረው። አላህ በእያንዳንዱ በከፈላችሁት ነገር ጀዛኩም አላሁ ኸይረን አላህ ኸይር ጀዛችሁን በዱንያም በአኺራም አላህ ይመልስላችሁ። እና ምንም መመለስ አንችልም። ለምን ሲባል በዚህ ትግል ውስጥ አስተዋጽኦ ያላደረገ ሰው አለ ይልል አይችልም። ከስራቸው ተፈናቅለው ከሀገራቸው ተፈናቅለው ምናልባት አንዳንድ ወንድሞች አሉ በዚህ ትግል ሀገራቸው ጥሎ ስራቸውን የተሻለ ኑሯቸውን ጥሎ ለብዙ ችግር የተዳረጉ ወንድሞች አሉ። በስም መግለጽ ካሉብኝ ወንድሞች ውስጥ ምናልባት ብዙዎቻችሁ ታውቁታላችሁ ወይም ላታውቁ ትችላላችሁ፣ ወንድሜ መቃሙ ሀሰን ለዚህ ትልቅ ማይረሳ ገና ትግሉ አብረን መቀሌ ዩኒቨርሲቲ ነው የነበርነው። የኔ ደረሳ ቢሆን በዕልሙ በኩል በማኔጅመንቱና በጀማዓ ላይ በምንሰራቸው ስራዎች ላይ ብዙ ስትራክቸሮችን ብዙ መዋቅሮችን በመዘርጋትና ሙስሊም ጀማዓ በዩኒቨርሲቲ ውስጥ የተሻለ በትምህርቱም በማህበራዊ መስተጋብሩም የተሻለ ሆኖ እንዲወጣ የበኩላችን ጥረት በመናደርግበት ወቅት ላይ የአንበሳውን ድርሻ ከነበራቸው ወንድሞች ውስጥ አንዱ ነው። ከዛ ከወጣን በኋላ የተማረው ኃይል በየቦታው ለምንድን ነው ተበታትኖ የሚቀረው ከዩኒቨርሲቲ የሚመጣው ብለን ጀማዓ መስርተን ብዙ ስራዎችን በየሳምንቱ በየወሩ በተለያዩ አጋጣሚዎች እየተገናኘን እያለን ነው ያው ወልያ ያው የመጨረሻው ሁሉ ነገር ልክ አለው እና ጫናው፣ አፈናው፣ እንግልቱ፣ ስቃዩ፣ የመብት ጥሰቱና ሙስሊሙ ማህበረሰብ አንደርማይ ማድረጉ ጉዳይ ሲቀጥል ሆ ብለንም ስንነሳ የጀርባ አጥንታችን ከነበሩት ውስጥ አንድ ወንድሜ እዚህ መሀከላችሁ ይገኛል። እዚህ በመገኘቱም እዚህም ስላገኘሁትም በጣምም ደስ ብሎኛል። ምናልባት እኔም አውቀው ነው ያወራሁት፣ አላህ ብቻ ደግሞ የሚያውቀው። ሙስሊሙን ኡማ አንገት ቀና ለማድረግ ዲኑን ከፍ ለማድረግ ሐቅ የበላይ እንዲሆን ብዙ ትግል ስታደርጉ የነበራችሁ ብዙ ወንድሞች አላችሁ። በተለየ መልኩ በዚህ በሙስሊሙ እንቅስቃሴ ድምፃችን ሰማ ሙቭመንት ላይ መስዋዕትነት ከፍላችኋል፣ እንቅልፍ አጥታችኋል፣ ገንዘባችሁን አውጥታችኋል። እናንተ ከጀርባችን ሆናችሁ ቤተሰቦቻችሁን ባታበሉ ባታጠጡ ልጆቻችንን ባታስተምሩ የቤት ክራያችን ባትከፍሉ እስራችን ምን ይሆን እንደነበር ምናልባት እኔ በደንብ እረዳዋለሁ። እስርን እጥፍ ድርብ እስር የሚያደርገው ከእስረኛው በላይ እሱ ጥሎት የሚመጣ የቤተሰቡ የልጆቹ የፋሚሊው ጉዳይ ከባድ ስለነበር ማለት ነው። ያንን በግላችሁም በጀማዓም ሆናችሁ በድርጅትም በቤተሰባችሁም ስም እያደረጋችሁት ብዙ ነገሮችን ስትከፍሉ ነበራችሁ። አልፋችሁ ከፊሎቻችሁ በሚዲያ ላይ በመጻፍ በመናገር ጉዳዩ እንድታወቅ የጥያቄው መነሻ የጥያቄው ምንነት ምክንያቱም ጉዳዩ ከእስላም ከሙስሊም ኢስት አፍሪካ ላይ ኢትዮጵያ ውስጥ ክስተቱ ከባድ ነው። ሁሉም ሰው አይኑን ከፍቶ ሚያይና እንደገና በተለያየ መልኩ ደግሞ ጉዳዩን የሚተረጉሙበት ተጨባጭ ነበረው። አሜሪካ መንግስት እንኳን እስከ ሆነ ጊዜ ድረስ ጥርጣሬ ነበረው ከኢንተርናሽናል ቴሮሪዝም ጋር ከሪጅኑ ጋር ካለው ተጨባጭ ጋር ብዙ ጥርጣሬዎች ነበሩት። ኤምባሲ ሄደን ብዙ ነገሮች ማብራሪያ አንሰጥ ነበር። ካናዳ ኤምባሲ፣ አሜሪካን ኤምባሲ ሄደን የዚህ ጥያቄ ምንነትን ለማብራራት ጥያቄው ኮንስቲቱሽናል እንደሆነና ጥያቄው የመብት ጥያቄ እንደሆነ ለማስረዳት ምንም አይነት ከቴሮሪዝም ከኤክስትሪሚዝም ጋር ከሌላ ሀገር ከሚታየው ነገር ጋር በምንም መልኩ በቀጥታም ሆነ በተዘዋዋሪ ግንኙነት እንደሌለው ለማስረዳት ጥረት እናደርግ ነበር። በዚህ ላይ እናንተ ግን አስተዋጽኦ ከፍ ያለ ነው። ወጣቹ አደባባይ ላይ ሰላማዊ ታጋዮች ናቸው፣ መብት ጠያቂዎች ናቸው። ጥያቄው ይህ ነው ብላችሁ አድሬስ ስታደርጉ የነበራችሁት ነገር ቀላል ነገር አይደለም። እዚህ ሀገር ላይ አይ ዶንት አንደርስታንድ ምን ያክል አንድ ደቂቃ ሰው ከስራ ስራውን ትቶ
እንኳን አንድ ቀን እንኳን ግማሽ ቀን እንኳን አንድ ሰዓት ያንዳንዷ ደቂቃ ዋጋ አላት። እንደኛ ሀገር ሰዓት ያው ተርፎት ሚኖር ሰው የለም። እናንተ ግን በየጊዜው ሰልፍ እየወጣችሁ በተለያዩ ኦኬዥኖች ላይ እየተገኛችሁ የጥያቄውን ምንነትን አድሬስ ለማድረግና ስለ ሙስሊም ስለ ሐቅ ስለ እውነት ስትጮሁ ነበራችሁ። ለዚህም አላህ ጀዛችሁን ይክፈላችሁ። ቀላል አይደለም። እናቶች እህቶች በየቦታው በግል ስራው ላይ ያለው በመንግስት ስራ ውስጥ ያለው ከዛ ሁሉ ውጥረት ጋር ብዙ ነገር ስታደርጉ ነበራችሁ። ለፍታችሁ ደክማችሁ እዚህ ሀገር $1 ለማግኘት እንደ ኢትዮጵያ ተተኝቶ በትንሽ ተሰርቶ ብዙ የሚገኝበት አይደለም። ብዙ ተለፍቶ ትንሽ የሚገኝበት ነው። ከዛ ገንዘባችሁ በተለያየ መልኩ ቤተሰብ በመደገፍ እንቅስቃሴውን አድሬስ ለማድረግ የተለያዩ ሰዎችን በዚህ እንቅስቃሴ ላይ የሚንቀሳቀሱ ሰዎችን በቀጥታ በመርዳት ብዙ ትግል ስታደርጉ ነበራችሁ። ዘርዝረን አንዱ ሊስት ውስጥ ብለን ማመስገን ስለሚከብድ በጥቅሉ ላደረጋችሁት በሙሉ አላህ ጀዛችሁን ይክፈላችሁ እላለሁ። አሁን ትግሉ ምን ላይ ደርሷል? የእናንተ ትግል የህዝብ ሙስሊሙ ትግል ከ1997 እንደ ኢትዮጵያን አቆጣጠር ወይም ከ2005 ነው በፈረንጆች ይመስለኛል። ከዛ በኋላ አገሪቷ ላይ የተፈጸመው አፈና በአገሪቷ ላይ ይታይ የነበረው ስጋት ከባድ ነው የነበረው። ማንም አንገቱን ቀና አድርጎ መንግስትን የሆነ ነገር መጠየቅ የሚችልበት ተጨባጭ አልነበረም። ሚዲያ የታፈነበት፣ የመብት ታጋዮች እየተለቀሙ የምታሰሩበት፣ ከሀገር እንዲወጡ እንዲሰደዱ የሚደረጉበት፣ አንድ ድምፅ ብቻ የሚሰማበት ጊዜ ነው የነበረው። የመንግስት ድምፅ ብቻ ነበር የሚሰማው። ራሱን አውራ ፓርቲ ራሱን በቃ ሁሉንም ነገር ጨፍልቆ ማለት ነው። ቀጥሎ ፓርላማውን ሙሉ በሙሉ ተቆጣጥሮ ሁሉ ነገርን በራሱ ስር ያደረገበት ተጨባጭ ላይ ህዝብ ሙስሊም ወጥቶ ድምፃችን ይሰማ ብሎ ያንን ሰብሮ የወጣበት ተጨባጭ ነው የነበረው። ዛሬ ኢትዮጵያ ላለችበት አሁንም ያው ወደሚፈለገው ደረጃ ተደርሷል ማለት አይቻልም። ለውጡ ገና ሂደት ላይ ነው ያለው። ቢያንስ ግን የነበረው ግፍ ይህንን ይመስል ነበር ብለን እንኳን ለማውራት እድሉን እንደ ሀገር ያገኘ ነው ሙስሊሞቹ ወይም የኢትዮጵያውያን ሙስሊሞች በጀመሩት ትግል ነው። ማንም የሚያፍነው የሚያድበሰብሰው የሚደብቀው የሚዘለው ጉዳይ ሊሆን አይችልም። የሙስሊም ጉዳይ ሲሆን እንዲገዝፎ ካልሆነ በስተቀር ትንንሽ ነገሮችን ማፈን የተለመደ ነገር ነው፣ ወይም መስረቅ የተለመደ ነው፣ ወይም ዳይቨርት ማድረግ የተለመደ ነው። ይሄ ግን ግዙፍ ጉዳይ ስለሆነ የሚጠላውም ይናገረዋል። ግልጽ ነው አይደል? ይገባችኋል። የሚጠላውም የማይደግፈውም በቃ ወዶ ሳይሆን በግዱ ፀሐይን መሸፈን መደበቅ መጋረድ እንደማይቻል ሁሉ መደበቅ መሸፈን ስለማይቻል አሁንም ኦፊሻል አንዳንድ ጊዜ እንደምትሰሙት ነው አይደል? የተለያዩ ትግሎችን እውቅና ሲሰጡ ድምፃችን ይሰማል። የሙስሊሙን ትግልን እውቅና አይሰጡም። ቢሰጡ ባይሰጡም ግን ኢትዮጵያ ሙስሊም በኢትዮጵያ ተጨባጭ ላይ ራሱን ኤግዘርት አድርጓል አይደል? ጨኗል። በቃ በግድ ማለት ነው ኤግዚስተንሱን መኖሩንና ሚናው ከፍ ያለ ልዘለል እንደማይችል ልታለፍ እንደማይችል ልናቅ እንደማይችል ችላ ሊባል እንደማይችል ራሱን ስታብሊሽ አድርጓል። ይሄ የሁላችን በየትኛውም በኢትዮጵያ ትግል ታሪክ ውስጥ አንዱ ስታገል ሌላው ዝም ስል ሌላው ስታፈል ሌላው ለነገር ሲያደርግ እንጂ በሀገር ውስጥም በውጭም በዘር የተለያዩ በሶሻል ስታትስ የተለያዩ ሰዎች በእድሜ ክልል በእድሜ ደረጃ የተለያዩ ሰዎች በአንድ አጀንዳ ላይ አንድ ሆኖ በአንድነት ወጥ በሆነ መልኩ የታገሉበት ጉዳይ የለም። ይሄ ጉዳይ ግን ልዩ የሚያደርገው ይሄ ነው። ሀገር ውስጥ ያለውም ውጭ ያለውም በግልም በመንግስት ውስጥ ያለም ደሃውም ሀብታሙም የገጠሩም የከተማውም የተማሩም ያልተማሩም ወንዱም ሴቱም በአንድ ላይ ሆኖ
ሳይከላለፍበት ሳይለያይበት ድምጹን ያሰማበትና አንድ የሆነበት ጉዳይ ነው። ይሄ ጉዳይ ነው ዛሬ ኢትዮጵያ ላለችበት ተጨባጭ መሰረት የነበረው ማለት ነው። ናርባት ሰርጉን ያስረሳዋችሁ እንዳልሆንኩ ተስፋ አደርጋለሁ። ሰርግ ላይ ነው ያለነው እንዳልተሰው ፖለቲካ ውይይት ወይም ስብሰባ ላይ አይደለንም። ያው ነገሮች ስለተቀላቀሉ ነው ከጊዜ አንፃር። አሁን ያለው ተጨባጭ ላይ መታወቅ ያለበት ህዝበ ኢትዮጵያ ሙስሊም ዊ አድርጓል፣ አሸንፈናል። ተክቢር ምንድን ነው ያሸነፍነው? አንደኛ ራሳችንን ነው ያሸነፍነው። ፍርሃታችንን ነው ያሸነፍነው። መከፋፈላችንን ነው ያሸነፍነው። በሀገሪቷ ውስጥ ሚና አለን የሚለው ነገር ስላልነበር ያንን ነው ያሸነፍነው። ዜጎችንን የሀገሪቷ ጉዳይ ያገባናል። ሌላ ጊዜ ሀገሪቷ ጉዳይ ሌላ አካል እኛ እንደ ከሆነ ሀገር መተን እዛ እንደምንኖር እንጂ የባንዲራ ጉዳይ ጉዳያችን አይደለም፣ የድንበር ጉዳይ ጉዳያችን አይደለም፣ የሰላም ጉዳይ ጉዳያችን አይደለም ብለን ነው ውስጣችን ላይ ያለው። ደስ እኛ ከሰገድን መስጂድ ከሄድን ከነገርን ከሰራን እንጂ ሀገሪቷ ፖለቲካ ጉዳይ፣ ኢኮኖሚያ ጉዳይ፣ ማህበራዊ ጉዳይ ሌላ አካል አሲፍ። እኛ እነዚህ ነገሮች ከተመሰቃቀሉ ሴፍ ሄቨን የሆነ የተሻለ በሰላም የምንኖርበት ሀገር ያለን ይመስል እንትን ኮንሰርናችን አልነበረም። በዚህ ሂደት ውስጥ ግን የሀገሪቷ ጉዳይ ጉዳያችን መሆኑን ውስጣችን መግባቱ የትልቅ አንዱ የአሸናፊነታችን አንዱ መገለጫ ነው። ሌላኛው አሸናፊነታችን ከዚህ በኋላ ወደደም ጠላም የትኛውም ስርዓት፣ የትኛውም መንግስት፣ የትኛውም ፖለቲካል ሲስተም ኢትዮጵያ ሙስሊም ኢግኖር አድርጎ አስቀይሞ፣ ልብ በሉ አስቀይሞ ኢግኖር አድርጎ ሊሳካለት አይችልም። ተክቢር በትክክል እነሱም ይረዱታል። መንግስትም አሁን እየገዛ ያለው ወይም እያስተዳደረ ያለው ወደ ስልጣን እንመጣለን የሚሉ የተለያዩ ተፎካካሪ ፓርቲዎችም ወይ ተቃዋሚ ፓርቲዎችም ይረዱታል ማለት ነው። እዚህ ጋም ትልቅ የቤት ስራ እንዳለብንም በዚህ አጋጣሚ እንድታውቁ ነው። ይሄን የምረዱ ከሆነ እኛስ በዛው ቁመና ልክ እንገኛለን ወይ? ሬዲ ነን ወይ? ልምዱስ አለን ወይ? ያ ፖለቲካ ልምዱ የለንም። መግዛት ሳይሆን መገዛትን እንጂ መግዛትን አናቅበትም። መመራትን እንጂ መምራትን አናቅም። መተዳደር እንጂ ማስተዳደርን አናቅም። መጠየቅን እንጂ መስጠት የቆረሱ እኞች እነሱ ይሰጡናል እንጂ የቆረስ ለመውሰድን አልለመድንም። ለሌላውም ሰው ሌላው ራሱ ከእኛ ለመውሰድ እኛን ካይ ገባር የንውሰድ ብለን ብንለው ይወስዳል ወይ? ሌላው ከየት አባ መተ ነው የምሰጠኝ እኔ እንደሚ አይነት ነገር ነው የተለመደው። ይሄ በዛ ቁመና የመገኘታችን ጉዳይ ምናልባት ያው ብዙ እናንተ የሰለጠነ ያደገ ሀገር ውስጥ ዲሞክራሲ ምንድን ነው ምለውን በትክክል የምታወቅበት ሀገር ውስጥ ስለሆናችሁ ብዙ የቤት ስራ አለን። በዚህ አጋጣሚ ወደ መጨረሻው ፓርት እዚኛው የመጨረሻው ፓርት ላይ ስመጣ ይሄ ለውጥ ከመጣ በኋላ ምንድን ነው ኢትዮጵያ ውስጥ ያለን ድማንዳችን ብዙ ነው። እነዛ ውስጥ አንዱ ተቋማዊ ጥንካሬያችንን በትክክል ስታብሊሽ ማድረግ ነው። የተቋም ችግር ነው ችግራችን። ተቋሞች የሉንም። አንዱ ኢትዮጵያ እስልምና ጉዳዮች ምክር ቤት ነው። እሱን ሪስትራክቸር ማድረግ እሱ ላይ ስራ እየተሰራ ነው ያለው። ያው ኢንፎርሜሽኑ አላቸው። እኛ ከጠቅላይ ሚኒስትሩ ጋር ከተነጋገርን በኋላ ሶስት ኮሚቴዎችን አቋቁመን ኦልሞስት ስራው ወደ መጨረሻ እየደረሰ ነው ያለው። ይህ በጣም ትልቅ ኢንሻአላህ በቅርብ ጊዜ ለሚመለከተው አካልም ቀርቦ ውይይት እየተደረገበት ነው ያለው። በየደረጃው የህግ ክፍል፣ የማዋቅር ክፍል፣ የዑለሞች ክፍል አንድነቱን በሚመለከት የተሰሩ ዶክመንቶች አሉ። በየጊዜው እየታሹ በባለሙያዎች እየተተቹ አሁን በአላህ ፍቃድ የዛሬ ሳምንት እሁድ ወይም የነገ ሳምንት እሁድ
የመጀመሪያው የህግ ክፍሉ ስራ ለባለሙያዎች ቀርቦ ዲቤት የሚደረግበት የሚተችበት ነው የሚሆነው። ከመቶ በላይ ሎየርስ፣ የህግ ባለሙያዎች፣ ጠበቆች፣ ዳኞች፣ አስተማሪዎች እነዚህ ተጠርተዋል። ቀጥሎ በሳምንቱ ደግሞ መዋቅሩን ክፍል መዋቅር ጉዳይን በሚመለከት ልምዱ ያላቸው እውቀቱ ያላቸው ሰዎች ከ200 በላይ ሰው ተጠርቶ የሚተችበት ዲቤት የሚደረግበት ፕሮግራም እስኬጁል ተደርጓል። ዑለሞቹ 3 ጊዜ ዲቤት ተደርጎበታል። አለ 4ኛ ጊዜ ምናልባት ከነዚህ 2 ፕሮግራሞች በኋላ ከክፍለ ሀገርም ሰዎች ተወክሎ መጥቶ ዲቤት የሚያደርጉበት ነው የሚሆነው። ከዛ በኋላ በሰፊው በማህበረሰቡ ኢንዶርስ ተደርጎ መጅሊስን በዛ መዋቅር ላይ ነው ሪስታብሊሽ የሚደረገው። ይህ ምናልባት አንዱ ፓርት ነው። ሌላ ሀገሪቷ ውስጥ ብዙ ኦፖርቹኒቲዎች አሉ። የሌሉን ብዙ ነገሮች ናቸው። ይህን ኦፖርቹኒቲ አለ። ሚዲያ ለማቋቋም ኦፖርቹኒቲ አለ። ምን እየሰራ ነው ያለ ነው? የተለያዩ ኢንስቲትዩሽኖች የትምህርት ተቋማትን ዩኒቨርሲቲዎችን፣ ኮሌጆችን፣ መድረሳዎችን የመገንባት የተለያዩ የሚዲያ ተቋማትን የመገንባት የተለያዩ ሲቪክ ማህበራትን የመገንባት እድሎች አሉ። እነዚህን በመጠቀም ሙከራዎች እዛም እዚህም የሚደረጉ ነገሮች አሉ። እነሱ ላይ እየተሰሩ ያሉ ነገሮች አሉ። የሀገሪቱ አሁንም ለውጥ ሂደት ውስጥ ነው ያለችው። ሙስሊሙ ማህበረሰብ ከዚህ በኋላ ፖለቲካውንም ጉዳይ ጥግ ቁጭ ብሎ የሚያይበት ተጨባጭ ነው። እንደ ማንኛውም ዜጋ በቁመናው ልክ ሊሳተፍበት ከሚገባባቸው ነገሮች ውስጥ አንዱ ፖለቲካ ነው። ሌላኛው ኢኮኖሚ ፓርት ነው። የሀገሪቷ ኢኮኖሚ በኢንተረስት ላይ ቤዝ ያደረገ ስለሆነ እንዴት ኢንተረስት ፍሪ የኢኮኖሚ ተቋማት ይፈጠራሉ? በዚህ ላይም እየተሰሩ ያሉ ብዙ ስራዎች አሉ። እዚህ ላይ እናንተ እገዛ በጣም እጅግ በጣም ያስፈልጋል። ትልቁ መሰረታዊ ችግራችን ኢሞሽናል ስራዎችን መስራት በብዙ ጊዜ የሚበዛብን፣ ከዛ የበለጠ ግን አክልን ይሄ ስትራቴጂካል ቲንኪንግን ቤዝ ያደረጉ ስራዎችን መስራት ላይ ብዙም በዚህ ላይ አልታደልንም። እንደ ሀገርም እኛ ሙስሊሞች ብቻ አይደለንም፣ እንደ ሀገርም ራሱ ማለት ነው። ከዚህ በኋላ ለውጡ ሊቀለበስ የሚችለው ከኢሞሽን ወጥተን በሪዝኒንግ በሎጂክ እውቀትን መሰረት አድርገን እያንዳንዱ ነገርን መስራት ላይ ነው ዲፔንድ የሚያደርገው። ጊዜው አሁን የኢሞሽን ጊዜ አይደለም፣ የጩኸት ጊዜ አይደለም። ዛሬ ላይ ቆም ብሎ አእምሮውን ሰብስቦ ቢያንስ የ10 የ20 ዓመትን እቅድ አውጥቶ ስትራቴጂ ነድፎ የሚንቀሳቀስ አካል ነው ዊን የሚያደርገው የሚቀጥለውን መርሐላ ማለት ነው። የሚቀጥለውን ፌዝ የሚያሸንፎ በዚህ መልኩ የሚሄድ ሰው ነው። እነዚህ ነገሮች ላይ ምናልባት ሌላ ፕሮግራም ይኖረንና ምን መስራት እንችላለን? ምን እየታቀሉ ነገሮች አሉ? ከእናንተ በኩልስ በእነዚህ ጉዳዮች ላይ ምን ልታግዙን ትችላላችሁ የሚለውን አሮን ምን ያክል ጊዜ እንደምኖረኝ አላውቅም፣ ግን ባለችን ታይት በሆነች ሰዓት ምናልባት በሰፊም ባይሆን በስሞል ግሩፕ ትንንሽ ደቂቃዎችም እየተገናኘን ተወሰኑ ነገሮች ብሪፍ እንደራረጋለን። ብዙ ጥያቄ እንደምኖራችሁ አውቃለሁ። ሀገሪቷ ውስጥ ሰላሙን አስመልክቶ እዛም እዚህም ብሔርን መሰረት ያደረጉ የሚነሱ ግጭቶችን አስመልክቶ የተለያዩ ፕሌየርስ መካከል ያሉ ፍሪክሽኖችን አስመልክቶ ጥያቄዎች ይኖራሉ። ምናልባት ሰርጋችንን ወደ ፖለቲካ ሰርግ እንዳናዞረው ይህም ፓርት እዚሁ ላይ ያቆመዋለሁኝ። ወደ ሰርጉ እንመጣለን። ይብቃ ነባስ እንሻላ። ወንድማችን የቱ ነው ምሽራው? የለም እንዴ? ማሻአላ بارك الله لك وبارك عليك وجمع بينكما بخير الله تداراچني سمر ያርግላችሁ ሄካ አደለኛ ነኝ ያው ሰርክ ላይ በመገኘት የመጀመሪያ ፕሮግራም ሰርክ الحمد لله نعمانو ቻሊ ሙስሊም ሰርጉም ምኑ ነገሩ መልካም ነው ደስታ ነው ሁሉ ነገሩ
ሞቶም እኮ ደስታ ነው። እርግጠኛ ስለማንሆን ነው እንጂ ማንደሰትበት ፍራሳም ሶም ሲሞት ወይ ሰዎች የሚገላገሉት ነው እሱም ይገላገል ነው አሉ። ወይ አንዱ ይደሰታል ማለት ነው በሞት። በሰርግ ግን ሁሉም ሰው ነው የሚደሰተው። አልሐምዱሊላህ። ትዳር ላይ እኔ ምናልባት የምሰማቸው ነገሮች አሉ። ይሄ ውጪ ትዳር አላቅም። እናንተ ትዳር የዛ አይነት ትዳር ነው አላቅም። እሱ ልፈልጌ ሳይሆን እኛ አሜሪካንም ሆን ሳውዲ ለካ ሳውዲ አሁን ሪፈረንስ ልትሆን አትችልም፣ ተበላሽታለች። ምን ሪፈረንስ እናድርግ? የለ አለን እንዴ ሪፈረንስ? ምን አላህ ዋ በደንብ ስለማላቅ ልለች። አያችሁ አይደል ምን ያክል ወዴት እየሄድን እንደሆን? ያሳዝናል። ይህም በሰርግ ወደ ሀዘን እንሄድን። እኛ እንደ ሙስሊም ሰርጋችንም የትም ቦታ ብንሆን አንድ ነው። የተወሰኑ የምንኖርበት ተጨባጭ የተወሰነ የሆነ ተጽዕኖ የሚያሳድር ቢሆንም ግን ቤዚክ የትም ቦታ ብንሆን የማንለቃቸው መሪዎች አሉ። አሜሪካን ውስጥም ኑር፣ ዩሮፕም ኑር፣ ላቲንም ኑር፣ አፍሪካም ኑር፣ የትም ሚድል ኢስትም ኑር፣ ሙስሊም ሀገርም ክርስቲያንም ሀገርም ኑር፣ ቤዚክ ፕሪንስፕልስ አሉ። እኛ ሙስሊሞች ልዩ የሚያደርገን ይሄ ነው። ለሌላው ሰው ኢትዮጵያ ውስጥ የሚደረግ ትዳር ወይም የሚደረግ ዘዋጅ ጋብቻ እና አሜሪካን ውስጥ የሚደረግ ጋብቻ ይለያያል። አላማውም ይለያያል። መነሻውም መድረሻውም ይለያያል። እኛ እንደ ሙስሊም ግን ኮመን ቤዚክ የሆኑ መሰረቶች አሉ፣ መሰረታዊ የሆኑ ነገሮች አሉ። ለምንድን ነው ትዳር ውስጥ የምናገባው? ለምንድን ነው ይህ ጎሉ የመጨረሻ ግቡ ምንድን ነው ብለን ካለ፣ አንደኛ ዱንያዊ ግብ አለው፣ አኽራዊ ግብ አለው። ትዳር በሁለቱ መካከል ነው ያለው ማለት ነው። ዱንያዊ ግቡ ምንድን ነው? ሰው ልጅ ይበላል፣ ይጠጣል፣ ሻሃዋ አለው። አላህ ደግሞ ሰው ልጅን አክብሮታል። እንደ ውሻ ዝም ብሎ መንገድ ላይ ስሜቱ ስመጣበት እንዲወጣ አላደረገም። እንደ ዝንጀሮ አንዷን ቦትቶ እንደፈለገ አላደረገም። በክብር ያንን ስሜቱን ሰላማዊ በሆነ መልኩ፣ ቫዮለንስ በሌለበት መልኩ ስሜቱን እሱን በሚመጥን እሱን ተፈጥሮ እሱን ክብር በሚመጥን መልኩ ያን ስሜቱን እንድወጣ ነው አላህ ያደረገው። ያለበለዚያ እስቲ በምን ትለየዋለህ? እንስሳት ከሰው ውጭ ያሉ እንስሳት የሚያደርጉትን ሰው የሚያደርግ ከሆነ ሰው ወደ ምን ወረደ? ወደ እንስሳ ወረደ ማለት ነው። ሰው ደግሞ ወደ እንስሳ ሲወርድ በእንስሳ ደረጃ አይቆምም። እንስሳ ተፈጥሯዊ ቁመና ነው ያለው፣ በዛ ልክ ቆማል። ሰው ልጅን የእሱ ስላልሆነ አይወርዳል፣ ታች ድረስ ነው የሚወርደው። ክብሩ ከውሻም ከዝንጀሮም ከምንም በታች ከአሳማም በታች እየወረደ ነው የሚሄደው ማለት ነው። እዚህ ነው አላህ ሰው ልጅን ካከበረባቸው ነገሮች ውስጥ አንዱ ምንድነው? ትዳርን ጋብቻ ነው ያደረገው። ይህን ደግሞ ከማን ጀምሮ ነው ክብሩን ከፍ ያለ መሆኑን ለማሳየት? ከነቢያቶች ነው አላህ የጀመረው። ወለቀድ አርሰልና ረሱላ ሚን ቀብሊከ ወጀዐልና ለሁም አዝዋጀን ወዙርየ። አንተ በስተፊት የነበሩትን እኮ ብዙ መልእክተኞችን ልከናቸዋል፣ ሚስቶች የትዳር አጋሮች እንዲኖሯቸውና ዘር እንድኖራቸው ነው፣ ልጆች እንድኖራቸው ነው፣ ቀጣይነት እንድኖራቸው አደረገን ይላል አላህ። ይህ ቤዚክ ነገር ነው። በዚች ምድር ላይ ባላንስ ተጠብቆ እንድኖር ከተፈለገ መጋባት የግድ ነው። እቺ ዓለም በሰላም እንድትቀጠል ከተፈለገ ትዳር መኖር መቻል፣ ያለበለዚያ የሰው ልጅ ዘርም ይቆማል ማለት ነው። ዶክተር አይወለድም፣ ኢንጂነር አይወለድም፣ ሳይንቲስት አይወለድም፣ ዓሊም ዳዒ አይወለድም፣ ሙረቢ አይወለድም። ይሄ ምድር ላይ ባላንስ በጠበቀ መልኩ ህይወት እንዲቀጥል ለማድረግ ዱንያዊ ፋይዳ ነው ያለው። በግልባጩ ደግሞ አኺራዊ ፋይዳ ነው ያለው። ዝም ብሎ ስሜትን አርክቶ ዞር ማለት አይደለም። እዛ ውስጥ ራሱ ዒባዳነት ነው ያለው፣ አኺራን መገንባት ነው እዛ ውስጥ ያለው። ሰው ዝሙት ውስጥ የሚገባ ከሆነ አኺራውን ያጣል። ሰው ልቡ ካልሰከነ ሰከን ካላረፈ ካልተረጋጋ ሰላም ካላገኘ ዒባዳ ላይ ጡማኒና የለውም፣ ሰኪና የለውም፣ መረጋጋት የለውም።
ለዚህ ህይወት ሁሉ ግዜ የተንሳፈፈ ህይወት ነው የምኖረው ማለት ነው። የተንሳፈፈ አየር ላይ የምንሳፈፍ ህይወት የሚኖር ሰው ደግሞ ኢባዳን በትክክል በልቡን ሰብስቦ ኢባዳ ማድረግ አይችልም። እዚህ ሁለቱ ነገሮች ባላንሳቸውን ጠብቆ ነው መሄድ ያለባቸው ማለት ነው። ብዙ ጊዜ ትዳር ቁሳዊ ፓርቱ ነው አይደለም የትም ቦታ እንደ ሙስሊም መኖር ያለብን። ቁሳዊ ፓርቱም ያስፈልጋል፣ ሩህ ስፒሪቹዋል ፓርትም አለው ማለት ነው። ሚስትህ ገመናህ ነች ስባል አንተን ትጠብቃለች፣ አንተም እሷን ትጠብቃታለህ። ጎዳና ላይ መንገድ ላይ መጓዝህን ትጠብቃለች። በምን حرام እንዳትሰራ እንዳታስብ፣ አንተም እሷም እንደዛ እንዳታደርግ ታደርጋታለህ። ስለዚህ ትዳርን እኛ ይሄ ውጫዊ ፓርቱን ይሄ ቋቋቴውን ጮቱን ይሄ አርቲፊሻል ፓርቱን ብዙ ጊዜ ምታየው ያኛው እየጠፋ ሲሄድ ይሄ አይቆይም። ስለዚህ ትዳር ውስጥ ስንገባ እነዚህ ሁለት መሰረታዊ ነገሮች ሁሉ ማሰብ አለብን። ዱንያዊ ግባሉ አኺራዊ ግባሉ ኢባዳ ፓርት አለው እንደገና ዓዳ የሆነ ፓርት አለው ማለት ነው። አንዱ ያንዱን ባላንስ ሊያስት አይገባም። ይሄ መሰረታዊ ነገር ነው። ሌላ ትዳር ውስጥ ፐርፌክሽን አይኖርም። ወይስ ወለም ምናልባት ይሄ በፊልም የሚታየው በመጽሐፍ የሚታየው ምናምን በሪል ላይፍ ላይ እንድታይ የሚፈለግ ከሆነ ሊሆን አይችልም። ዱንያ ላይ ነው ያለ ነው። ዱንያ ጎዶሎ ነች። ለዚህ ትዳር ውስጥ ስንገባ ይሄ ሙቹዋል አንደርስታንዲንግ ወሳኝነት አለው። እስላም ውስጥ ሁለት ፒላርስ አሉት። አላህ በቁርአን የካስቀመጣቸው ውስጥ ሁለት መሰረታዊ ነገሮችን ያልያዘ ትዳር ሊቀጥል አይችልም። الله بالقران من دنيا له ومن اياته ان خلق لكم من انفسكم ازواجا لتسكنوا اليها وجعل بينكم موده ورحمه كالله تعمراته جزء عنده كادمنا كحواء فطراته كذا بوحالا انتتغابوا ادرج بمكاكلاته موده فكر علماء من يلالو سوت بفكر بتش تغابته የተፋቀሩ በፍቅርን መሰረት አድርጎ አበርኩልሽን መሰረት አድርጎ ትዳርስ ቢገቡ ትዳሩ ለመቀጠል ዋስትና የለውም። መመኖር አለበት ረህማ መኖር አለበት። እዝነት እዝነትን ምንድነው እዝነት? መተሳሰብ፣ መረዳዳት፣ ሙቹዋል አንደርስታንዲንግ መኖር አለበት። ሐታ መረዳሉ ፍቅር ባይኖርና እዝነት ቢኖር ሊዘርቁ ይችላሉ። እሷ ለእሱ የምታዝብ የምትረዳው የምታስብለት ከሆነ እሷን የምረዳት የሚያስብላት የሚጨነቅላት የሚያዝንላት ከሆነ ትዳሩ ይቀጥላል። ፍቅር ብቻ ግን ኖሮ መተዛዘን መተሳሰብ እየተላቀሱ ይለያያሉ። ሁለቱ መሰረታዊ ነገሮች ሁሌ ማሰብ መቻል አለብን። እኔ ሚስቴ አፈቅራታለሁ ወዳታለሁ ሳይሆን አስብላታለሁ ወይ አዝንላታለሁ ወይ እረዳታለሁ ወይ። ይሄ ዘመን አሁን ምናልባት እናንተ ሀገር ዘገር ይባላል ዘመናዊ ባል ሚስቱን የሚያግዝ ነው። ኪችን ገብቶ ምግብ አብሮ የሚሰራ ልጅ ዳይፐር የሚቀይር የሚያጥብ ምናምን ይሄ ኢስላም ውስጥ ነው። ለሚስቱ ስታዝን ረህማ ካለ እሷ እዚጋ የሆነ ነገር ጥዳ እዚጋ ከምትሮጥ እሷ እዚጋ አንተ ደግሞ እዛጋ ረህማ። رسول الله صلى الله عليه وسلم قولوا إني أستمروا لنجي نانتا لأستمراتكم نانتا سليعوا زي رسول الله صلى الله عليه وسلم من دنيا عائشة تطيق ورسول الله صلى الله عليه وسلم بيس قبوا من دنهم يسروت إيه حديث بزوك زين سمال لنقول وده يوتا ناور دون بيس قبوا بيتي ترقالو وكذبة بكا تاتشور دوم عالتنا أنت بماشي اللبسة عطبين مستين عقس كوت مزوما مدن كايتنا قل صلاة لنا እያንዳንዱ ነገር ኪችን ሴት ያ ተቀምጦልን አንዱን ከአንዱ ያነሳ ብታበስ ኖ ረሱ አሰላም ፍየል ያልባሉ ቁጭ ብሎ ማጎንበስ መቀመጥ አለባል። ፍየል ትንሽ ነች፣ ዝቅ ብላታል። ዝቅ ብለ ያ ነው የመጨረሻ ነገር።
አንተ ከሱፐር ማርኬት ተቃገስ ተመተን እስቲ ያገስኳት ምብትል ሩክ ነው ቢከዛስ ልብሳቸውን ይሰፋሉ የተቀዳደዱ ልብሶችን ይሰፋሉ ምን ማለት ነው ናርባትኛ ልብስ ሲቀድ አይ ላይቀደድ ይችላል እናንተ ሀገር ልብስ አይደል እኛ ሀገር ይሰፋል ልብስ ገበሁልበት እንደዚህ እየተጣፈ ማን ነበር ምን ልብስ የነበረው ደረስነት ይያለ እንግዲህ ጥላም የሆነ ጨርቅ ሀያት ረሱል አለይሂ ሰላም እንዲህ ነው የነበረው ምን ማለት ነው ማገዝ ማለት ሚስተን በቃ እንደዚህ ሌላው ስራ ማንንም ሰው ያረጋል ከፍ ከፍ ያለው ታች ወርደ ቤት ቆሻሻ አጠርገ ተቀዳደዱ ልብሶችን ልብስ አጥበ ቤት ውስጥ ይሄ ቁርአን ውስጥ ነው ያለው ሐዲስ ውስጥ ነው ያለው በረሱል ሰለላሁ ዐለይሂ ወሰለም ፕራክቲስ ውስጥ ነው ያለው ሚስት ስትታመም አብረህ መታመም ሐኪም ቤት ጃ መድኃኒት ላምጣልሽ አይደለም ጉዳዩ ረሱል ሰለላሁ ዐለይሂ ወሰለም አንድ ቀን አሻ ረሱል ራሴን አመመኝ አለቻቸው እኔም ራሴን እያመመኝ ነው አሉ ራስን ምን ፊል አረጋለሁ ማለት እኮ ረሱል እያሉ ያሉት አዎ እያመመኝ ነው እኔም ልክ ነሽ አንቺ ራስን ከባድ ነው ይሄ በደንብ ህይወታችን ውስጥ መኖር መቻል አርቲፊሻል ላይፍን ተውት እንተው ትዳር እንዳይሰምር ፍቺ እንሰማለን ምናልባት እኛ ጋር እንደዚሁ ከስልጣን ጋር አብሮ ስልጣን እያደገ ሲል ፍቹም እያደገ ይሄደ ያለ ይመስለኛል አብሮ ይሄ ኢስላሚክ ቀየም ቫሊዩስን አብረን ባለመጨመራችን እሱ ውስጥ አለመኖራችን ነው እና የተባልኩ ሰዓት ሞስት አልቋል አልፏል አንድ አጭር ነገር ልበልና ሰርግም ስለሆነ ፈኒ ነገር ነው ሰርግ ህይወት ማለት ሚስት አንተ ሳትናገር ልትረዳ አንተ ምሷ ስሜቷን ሳትናገር ስትረዳት ነው ትክክለኛ ትዳር ውስጥ ገብተና ለምንም እንችላለን በቃ ሳትናገር ምንድነው የፈለገችው ምን መብላት ነው ዛሬ የሚፈልገው ዛሬ ምንድነው ያማራት ይሄንን ሐቂቃ መኖር ይቻላል በጣም ሲምፕል ነገር ነው መጨነቁ ምኑ ካለ የጊዜ የለኝም ተውት ብቻ ሰላም በላይ አንዳንድ ጊዜ ምክንያቶቻችን ውሃ የሚቋጥሩ አይደሉም ባሌ ጊዜ አይሰጠኝም ብላ ሽምግልና ሰው ብዙ ጊዜ እንቀመጣለን ማናችንም ቢዚ ነን ብለን ብንል ከረሱል ሰላም በላይ ቢዚ ነን ሀገር መሪ ዳኛ ጦር አዛዥ ጠቅላይ ሚኒስትሩም ፕሬዝዳንቱም ነቢዩም የሩሑም የአካሉም የዓለሙማ ጉዳዩ የያዙ ግን ከአይሻ ጋር ውጫ ሲያስፈልግ ስሮጡ ቁጭ ብሎ መቀለድ የድሮን ታሪክ ወግ ማውጋት ሲያስፈልጋቸው ሲያወጉ ሚስቶቻቸውን አንድ ላይ ሰብስቦ ደግሞ መዝናኛ የሆነ ነገር መፍጠር ሲያስፈልግ ሲፈጥሩ ዚያራ ሲሄዱ የታመመን ስጠይ አለ ጉዳዩ ምንድነው በትክክል በጊዜ ማኔጅ አለመደረጋችን ነው ስለዚህ ኢንሻአላህ ይሄ ነው እዚህ ሀገር ብዙ ሙሉ ሶስት ላግብቶ እንዲጭቅጭቅ የለም ግን አንደኛ ሀገር አንዱ ጭቅጭቅ ይሄ ነው አንድ ቀልድ ልንገራቸው እዚህ አጋጣሚ እዚህ ወደ ሰሜን ነው ያው እሳቸውም ወደ ሰሜን አካባቢ ናቸው መሰለኝ ወደና ዱሬ ሀገር ናቸው እና ሸኺየው ሁለተኛ ሚስት አገቡና አሉ ይደብቃሉ ከመጀመሪያ ሚስታቸው ተደብቆ ነው ስምም አለው እዛ ሀገር ከዛ በጣም ተጠረጥራለች ያው በደንብ ምስት ጋር ባልነም ስጋ ባቡ ትንፋሹም ጠረኑም ምን ሁሉ ነገር ይታወቃል ሳኒ ሰውዬ ምንድን ነው ሐሙስ ሐሙስ ሀድራ ብሎ የሚሄዷት ነገር እንደው ሀድራ ነው የሚሄዱት እኔ ሰውዬ ብላ መጠርጣት ጀመረች ዛላ ጣራለች እና አንድ ቀን እሳቸው ሀድራ ሐሙስ ያድሩና ጠዋት ያው ጁምዓ መስጂድ ጁምዓ ነው ጠዋት መስጂድ ይሄዳሉ እዛው ያስ ይሰግዳሉ ሱብሂ ቆይ አሁን ጠዋት ሱብሂ እዛ ሀድራ ቦታ እዛው መስጂድ ከሆነ ሱብሂ እሳቸው ናቸው የሚያሰግዱት ካልሆነ ግን ሌላ ሰው ነው የሚያሰግደው አለች እና ልክ ሱብሂ ሰላት ልክ እንደተሰገደ መስጂድ ሄደች መስጂድ ስደርስ ሰላት ተሰግዶ አልቋል ያጋጣሚ ነው አላህ ለሙሰልጠውባቸው ሸኺዩ አንቀን አርፈጆ መጥቶ እየሰገዱ ነው ያሉት
ከዛ ደረሳውን በር ላይ ጠራች። ደረሴ አለች። አንዱን ደረሳ ደረሳው መጣ። ንሽ አሉ ብላ ጠየቀቻቸው። እሳቸው ሰላት ውስጥ ናቸው። አለውኝ አሉ። ደረሳ ንሽ ሰላት አቋርጦ ሞኝ ከአላህ ጋር እስትግፋር ነው የሚያስታርቀኝ፣ ከእሷ ጋርስ ማን ነው የሚያስታርቀኝ? እና በቀላሉ ብዙ ነገሮችን ማለት ይቻላል። አላህ ትዳሩን የሰመረ አላህ አድርገው፣ ያላገቡትንም እንዲያገቡ አላህ ይወፍቃቸው። እናንተ የትም ዓለም ስንሆን እንደ ሙስሊም ኢስላሚክ ቅየምን ቁርአን ሐዲስን ቤዝ አድርገን ሌላው ዓለም የሚኖረውን አንኖርም አይደለም፣ የሚጠቅመንን እንወስዳለን። ከሁሉም ቦታ የሚጠቅመንን ለዱንያም ለአኸራችን የሚጠቅመንን እየወሰድን እንኑር። አላህ ዛሬ የተጋቡ ወንድማችንና እህታችንን ትዳራቸውን የሰመረ የበረካ ትዳር ያደርግላቸው። በትዳር ውስጥ ያላችሁትም ትዳራችሁን ያማረ ፍቅር ያለበት ለሰው ልጅ የሚጠቅሙ ልጆች የሚፈጠሩበት አላህ ያደርግላችሁ። ሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሐቢሂ አጅመዒን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ይቅርታ አድርጉልኝ። ኢንሻአላህ በጣም ሰዓቱ ኦልሬዲ በጣም ሄዷል። በዚህ ዒሻ ሰግደን ነው የምንበተነው ኢንሻአላህ። እና ጥያቄዎችም ሌላም ፕሮግራሞች ምናምን ለማድረግ ሰሞኑን የእሱን ፕሮግራም አሬንጅ አድርገን አይተን ቶሎ ማስታወቂያ እንለቃለን ኢንሻአላህ። የኑሩ ወንድም አንድ መልእክት ረስተናል ኢንሻአላህ፣ እሱን ያስተላልፋለሁ። ሐቂቃ ያው እዚህ ሀገር ያላችሁ አውሮፓ፣ አሜሪካን ውጭ ያላችሁ ወንድሞች በትንሹም በትልቁም ሁል ጊዜ እናንተ ናችሁ የምትጠብቁት የምትጠየቁት። አይ ነው ብዙ በርደን እንዳለባችሁ። ያው ከኢዳ ሀገር ህዝብ ሀብታም ሀገር ብትመጡም የዛን ሀገር ድህነት ተሸክማችሁ ነው የምትመጡት። ምን ማድረግ አይቻልም። ስለዚህ ቶሎ ብላችሁ ሀገሪቷ ወደ እድገት ጎዳና እንድትገባ ወደ ብልጽግና እንድትገባ በኩላችሁን አድርጉና ሸክሙን እናንተን በቋሚነት ለማውረድ አብረን ጥረት እናደርግ። ያለበለዚያ ያው መጓዘታችን አይቀርም። ወንድማችን ዶክተር ኑሩ ሁላችሁ ምናልባት ሚዲያ ላይ ያያችሁት ነው። እንደዚህ አይነት ወንድሞቻችንን ከጎናቸው በእንዲህ አይነት ጊዜ ካልቆመን ኢምፕሊኬሽኑ ነው እሱ ላይ ብቻ ነው። አንድ ግለሰብ ላያስጨንቀን ይችላል። አንድ ግለሰብ ሐኪም ሲሆን ቀላል አይደለም። ኢትዮጵያ ለአንድ ሐኪም ለ25000 ሰው ነው የሚባልበት ሀገር ውስጥ ነው ያለ ነው። እና አንድ ሐኪም ማጣት ማለት 25000 ሰውን ችግር መዳረግ ነው። ስለዚህ በተቻለን መጠን እናሳክመው፣ እንደግፈው፣ እንርዳም። እሱን መርዳትና ሌላ ሰው መርዳትን እኩል ስላልሆነ ማለት ነው። ሁለት ህይወቶች አንድ ላይ ስመጡ ሸሪዓ ውስጥ ይመረጣል። ሁሉም ነፍስ እኩል ነች አለ ለምንለው እኔ ሸሪዓ ውስጥ ሚዛን አለ። ምሳሌ እናትና ልጅ በሞት መካከል ስመጣ ሐኪሞች እቺ ሴት ለማትረፍ ህፃኑ ህይወትን ማለፍ አለበት ብሎ ካሉ ሬሳን እሷ ምናይቶ ህፃኑ ምን አጥፍቶ ሊባል አይገባም። በእስላም ውስጥ መቀደም ያለበት ህይወት አለ፣ ተርቲብ አለው ማለት ነው። እኔ ነውና ኢንሻአላህ ምትችሉትን በዱዓም በሚበቃ በቻላችሁት ማለት ነው። እና ብዙ አድርጋችኋል፣ እያደረጋችሁ ነው ያላችሁ። አላህ ባላችሁት ሀብት በረካ አላህ ያደርግላችሁ። ሳትለፉ ሳትደክሙ የምታገኙበትን አላህ ያደርግላችሁ። በወጣው ቦታ ደግሞ አላህ ከፍ ያለ በረከቱን አላህ ይተካላችሁ። አግዙት፣ የምትችሉት አግዙ ኢንሻአላህ። በዚህ ጉዳይ ኢንሻአላህ ለመርዳት የተዘጋጀ የሆነ በየፌስቡክ ላይ እንደዚሁም በየዋትሳፕም ላይ በተለይ እዚህ በአሜሪካ አካባቢ ላይ በሰላም ፋውንዴሽንም እንደዚሁም በሌሎችም ግሩፕ ላይ ወንድሞች ለጥፈው ወንድሜ ሱሌማን አለ፣ ሌሎችም አሉ፣ እንደዚሁም ጀማል ነዓም። ለእነሱ በአካል መስጠት የሚፈልግ ሰው በዛ አይነት መልኩ እንሻላ በቀጥታ እንዲሰጥ፣ ምናልባት ሁኔታዎች እንደው ለመስጠት ምንም አልተመቸኝ የሚልም ካለ ወይም ሌሎቻችን ደግሞ አንዳንዴ ሌሎች እሴት ያሉትም ሆኑ ሌሎች አካባቢ ያሉት ሰዎችንም ለማሳወቅ ከፈለግን ደግሞ አልሐምዱሊላህ ዶክተር ኑሩ ጎፈንድሚ ተብሎ የተከፈተ አካውንት አለ። ያችን ሊንክ ቶሎ አግኝተን ለነዛ ሰዎች በመላክ
ቶሎ ብሩን እንዲያስገቡ አልহামዱሊላህ በጎፈንድሚ ላይ በሚሰበሰቡ ወደ 15014 ሻካሪ ወደ 15014 ደርሷል ስለዚህ ቶሎ ኢንሻአላህ ፑሽ ያንንም አርገን በዚህ በአካልም ደግሞ ምንችል ሰዎች ወንድሞች ኢንሻአላህ እያገኛን እንክፈል ኢንሻአላህ ቶሎ ሰብስበንለት ላክለት ኢንሻአላህ ጀዛኩሙላህ ኸይር